السلام عليكم ورحمة الله وبركاته. قديه داري مكداها بيفتنو مجنو وادنيتين قديه راتب الله منجد بدم بكرش إلى ورنا أنت استلف الله ما أتنو قديه بزيها قطاني مكدا يفراش لبس مجارجا ما سرات لمن تفلقو زي فيديو لايك كتاج كسر سلكاتين أسكمة الله ما أتنو بزيه سلك دولا شوف ما ناقد تشادا شوف ميلود تملكاش تاچن رمضان يالك انو انجدي رمضان الله يقبلن نمالت يحل نودالن انجدي ود قطاو ند مغارجا نا ود مكدالسوچ فيديو نامرال ماتو تملكاش تاچن انجدي فيديو اسك مچرشا درس تاوت ياو يبلط تركالاچو ماتنو انجدي تملكاش تاچن بفلگاچو تسكرن الله اندم تملكتوت بتام عارف ديزاين نو بترو بالمويا بزمناوي ملكو نو انجدي مغارا يمكدا لبسوچ ازيغا يتزگاجوت ماتنو بقطرو طلبات ماسرات من كفلگاچو بسر قطراچم دولاچو ماناگر تچالاچو ماتنو انديوم يفراش لبسوچم አሉን እነሱንም መጨረሻ ቪዲዮ ላይ እናሳውቃለን ማለት ነው። ሌላ የመጋረጃ ጥርቁ መጋረጃ እዚህ እንሰራለን። በዚህ መሰረት እንግዲህ በስልካችን እንደውላችሁ መናገር ትችላላችሁ ተመልካቾቻችን። እንግዲህ ለዛሬ ያው አጥር ያለች ቪዲዮ ነው ወድናንተ እናደርሰው። እንግዲህ ልብሶቹ በጣም በሚያምሩ ዲዛይን ነው የተዘጋጁት። በፈለጋችሁ ዲዛይን እናንተ ባጃችሁት ዲዛይን ኢንተርኔት ላይ ገብታችሁ ዳውንሎድ አድርጋችሁ የፈለጋችሁትን ማሰራት ትችላላችሁ። በጥሩ ማል ብቃት ባለሙያ በዘመናዊ መልኩ ነው እንግዲህ እንደምታውቁት ሲንጀሩም በግርም ይነቀነቀ አይደለም አልከረባሽ ታቃል በከረባ የሚሰራ ቃል ይሄ እንደምታውቁት በጣም ምርጥ ቃ ነው። በዚህ ነው እንግዲህ የሚሰራው። የፍራሽ ልብስ በዚህ መልኩም ይሰራል እንደምታውቁት በጣም አሪፍ የሚያምር ነው። በተለይ ፈረሻችሁ ስታውት በጣም ኦኬ የሚሆን ልብስናለው ማለት ነው። ውድ ተመልካቾቻችን እንግዲህ በዚህ መሰረት ይደውላችሁ በፈዛዝ እንድትጠልቡ እንጠይቃለን። እንደምንታውት በዚህኛው ከረር ማለ ይሄ በጣም አሪፍ ቆንጆ ከረር የሚባል ነው። የተለያየ ከረር ነው ያለው የፍራሽ ልብስ ራሱ ማለት ነው። እንግዲህ እንደምንታውት አሪፍ አድርጎ ነው የሚሰራው። እዚህ ጋር በጣም አሪፍ ነው። በዚህ መልኩ እንግዲህ ማዘዝ ቻላችሁ ማለት ነው። ውድ ተመልካቾቻችን ለዛሬ እንግዲህ አጥር ያለች ቪዲዮ እናንተን ለማስተዋወስ ያህል እየሰራነው ማለት ነው። በዚህ በስልክ ቁጥራችን ደውላችሁ ማዘዝ ትችላላችሁ ማለት ነው። ለዛሬ እንግዲህ በዚህ አበቃለሁ። ሌላ ቪዲዮ ይዤላችሁ እመጣለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።